በመካከላችን እንዲገኝ እንጠይቀዋለን። እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ዘመናት የማይሽሩህ የማትለወጥ የማትቀየር እግዚአብሔር ሆይ ፍቅርህ ያ የሆነ እናመሰግንሃለን፣ እናከብርሃለን። አንተ ስላለህ ኖረናል፣ አንተ ስለደገፍከን እዚህ ደርሰናል። እግዚአብሔር ሆይ እናከብርሃለን። አባት ሆይ ይህን ምሽት ደግሞ በስምህ የሰበሰብከን አንተ በቃልህ ልትጠራን በቃልህ ልትባርከን ነውና፣ እግዚአብሔር ሆይ በቃልህ ደግሞ ወደ አንተ ልታስጠጋን ነውና እናመሰግንሃለን። ጌታ እግዚአብሔር ሆይ በመካከላችን በእውነት እኛ ከምንፈልገው እኛ ከተዘጋጀንበት ነገር ይልቅ አንተ ጌታ ሆይ ልጆችህን ልትባርክ በዚህ ሰዓት ከኛ ጋር ስለሆንክ እናመሰግናለን። እግዚአብሔር ሆይ በብዙ አይነት መንገድ በብዙ አይነት ጎዳና እግዚአብሔር ሆይ በብዙ ሀሳብ የምንኖር ሰዎች ነን። አምላክና አባት ሆይ አንተ ሁልጊዜ ድካማችንን፣ በደላችንን፣ ኃጢአታችንን ሳታስብ ሁልጊዜ በምሕረት ዓይኖችህ ልትባርከን ስለምጠራን እግዚአብሔር ሆይ በተለመደው በረከትህ ደግሞ ስለምትባርከን እናመሰግናለን። አሁንም በመካከላችን ተገኝተ ጌታ እግዚአብሔር ሆይ በጥያቄ መተን በጥያቄ እንዳንወጣ እርዳን። አባት ወይ ሸክማችን እንዲቀል በቃልህ ወዳየህልን እንድንደርስ እግዚአብሔር ሆይ ከኛ ጋር አሁን ቃልህን ግለጥልን፣ አስተምረን፣ አቅጣጫን አሳየን፣ ወደ እውነት ምራን። የእውነት መንፈስ ወይ በመካከላችን ተገኝተህ የእውነትን ምስጢር በልባችን ሰውር። አንተን ካወቅን በኋላ ጌታ አባት ወይ ወደኋላ መሄድ ወይም መኖር ለእኛ የሚገባ አይደለምና እግዚአብሔር ሆይ በእውነት እንዳከበርከን እግዚአብሔር ሆይ አክብረንህ እንድንኖር እግዚአብሔር አምላክና አባት ወይ ፊትህን በመናፈቅ እንድንኖር እርዳን። በመካከላችን መንፈስህ ጌታ እግዚአብሔር ሆይ እንዳለ ሁሉ ቃልህ የቃልህ ምስጢር ይገለጥልን። እግዚአብሔር ሆይ በቃልህ እንድናውቅህ ወደ አንተም እንድንጠጋ እንድንቀርብህ የበለጠ እግዚአብሔር ሆይ ትናንት ከምናውቅህ በላይ እንድናውቅህ ጌታ እግዚአብሔር ሆይ እርዳን። አንተን ስናውቅህ እውነተኛ አምልኮን እንሰጣለን። አንተን ስናውቅህ የሚያስፈራን የለም። አንተን ስናውቅህ የሚያስጨንቀን ነገር የለም። አንተን ስናውቅህ ምድራዊ ነገር አያሳስብን። አንተን ስናውቅህ ያየህልን እንድናዩ እንሆናለንና ስለዚህ ጌታ እግዚአብሔር ሆይ በመካከላችን ተገኝተህ ባርከን። እግዚአብሔር ሆይ ስለምሰማህን ከእኛ ጋርም ስለምትሆን እናመሰግናለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባል ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። ከሳምንት እንቀጥላለን። አሁን የጀመርነው ያው የክፍል ሁለት ትምህርት እንደሆነ እርግጠኛ ነኝ እንደተረዳችሁት። የቃል ጥናቱን ፕሊስ አትርሱት፣ ለመያዝ ሞክሩ። ይሄ ያ የክፍል አንድ የቃል ጥናት ነው። የቃል ጥናቱ የሚናገር ሰው አለ? እስኪ እንደው ሰዓት ገልጡ። እንደው ያጠናችሁ ሰዎች በየትኛው ክፍለ ጊዜ የተሰጠውን? የመጀመሪያው ክፍለ ጊዜ የቃል ጥናት ክፍል አንድ። ክፍል አንድን ጨርሰን ክፍል ሁለት ገብተናል። ክፍል አንድ መንፈሳዊው ሰው ያው መንፈሳዊው ሰው ከእግዚአብሔር ጋር ያለውን ከእግዚአብሔር የተለየበትን እና ከእግዚአብሔር ጋር የተገናኘበትን ሁኔታ ነው። ሲለይ ከእግዚአብሔር ጋር መገናኘት አልቻለም። ስለዚህ በነቢያት በኦሪም በቱሚም በራእይ እንደዚህ ያለ ነበር የሚገናኘው። በኋላ ግን ወደ እረፍቱ ተመልሶ መንፈስ ቅዱስን ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ታስታውሱ እንደሆነ ዕብራውያን ምዕራፍ አንድ ላይ አይተን ማለት ነው ለእኛ ተናገረን በልጁ በኢየሱስ ክርስቶስ በሚለው ሀሳብ ውስጥ እንደገና እግዚአብሔር ልጆቹ አድርጎ አባባት ብለን የምንጠራበትን የልጅነት መንፈስ ሰጥቶን ከእርሱ ጋር እንድንኖር በውስጣችን ሆኖ መንፈስ ቅዱስ ሊያናግራን ፈቃደኛ ሆኖ
በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም መዳንና ህይወት እንደገና የሞተው መንፈሱ ተመልሶ በመንፈሱ ከመንፈስ ቅዱስ ጋር እንደሚገናኝ እዚህ ድረስ ያለው ክፍል አንድ ነው ያጠና ነው ማለት ነው። ክፍል ሁለት መንፈሳዊው ሰው ይሄ ሰው ድኖ ከእግዚአብሔር ጋር የሚገናኝ ቀጥታ የሚነጋገረው ሰው ህይወቱ ምን መምሰል አለበት? ስለዚህ የመንፈሳዊው ሰው ወይም ደግሞ በክርስቶስ የተፈጠረው አዲሱ ፍጥረት ሰው ህይወት ነው አሁን ምን ቀጥል ያለ ነው። ህይወቱ መነሻው ቀደም እንዳለችው እህታችን ፍለጋውን ትቶላችሁ ክርስቶስን ትከተሉ ዘንድ ፍለጋውን ትቶላችሁ ሄዷል፣ ምሳሌ ትቶላችሁ ስለእናንተ መከራ ተቀብሏል የተባለው መከራ የተቀበለው እኛ ወደ እርሱ እንድንመጣ ነው። ከዚህ በኋላ ያለው ህይወቱ ምን ይመስላል በሚለው ሐሳብ ውስጥ እንድንከተለው እግዚአብሔር ይፈልጋል። እንደዚሁ ስላልተወን እንድንከተለው እግዚአብሔር ይፈልጋል። አሁን የዛ ሴንስ የዛ አይዲያ ነው እያጠናን ያለ ነው። የምንከተለው ነገር የሚመራን ነው። ስለዚህ እግዚአብሔር ለምን ይመራናል በሚል ባለፈው አይተናል። ጥያቄ ጠይቀን ተወያይተናል። ተዚላችን እንደሆነ ባለፈው ሳምንት ማለት ነው። አሁን ከዛው ነው የምንቀጥለው። ስለዚህ የክፍል አንዱ የቃል ጥናት የተሰጠው አንደኛ ተሰሎንቄ ላይ የሰጠውት ማለት ነው። አትሊስት አቅጣጫውን ከነገርኳችሁ እስኪጨርሱት ሁልጊዜ ስጋ ብሎ ነው። እግዚአብሔር ግን በመንፈሱ የመጀመሪያ ነገር ያደርጓል። ሰው የመጀመሪያ ህይወቱ መጀመሪያ የሚሆነው መንፈሱ ነው። ምክንያቱም ለመንፈሱ ሲያስብ ነው ሰው የዘላለም ህይወትን ፕራክቲስ የሚያደርገው። ስለ ስጋው ካሰበ ከስጋው ከጀመረ የዘላለም ህይወትን ፕራክቲስ ሊያደርግ አይችልም። ምክንያቱም ተጽዕኖ አለበት፣ የእውቀት እጥረት አለበት፣ የመንፈሳዊ ህይወት እጥረት ይኖርበታል። ስለዚህ እግዚአብሔር እንደተናገረው ከመንፈሱ ይጀምራል። ከመንፈሱ ይጀምርና መንፈስና ስጋን ይዛ የምትሄደው ደግሞ ማናት? በመካከል ለመንፈስም ለስጋም የሆነች ስጋ ሲያየን ወደ ስጋ የምትሄድ መንፈስ ሲያየን ወደ መንፈስ የምትሄድ ነፍስ ጎሽ፣ በቃ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ያለ ነቀፋ ነው የተባለ። ክርስቶስ እስኪመጣ ድረስ ያለ ነቀፋ ነው የተባለ። ስለዚህ ክርስቶስ እስኪመጣ ድረስ የሚኖረው ኑሮ አለ ማለት ነው። ይሄ መንፈሳዊ ሰው፣ ይሄ የዳነው ሰው፣ ይሄ ህይወት የተሰጠው ሰው የሚኖርበት ኑሮ ያለ ነቀፋ መኖር እንዳለበት እግዚአብሔር ቃል ይነግረናል ማለት ነው። የሰላምም አምላክ ብሎ ጀመረ ሐዋርያው ጳውሎስ። እስኪ አብረን በለው፣ የሰላምም አምላክ ሁለንተናችሁን ይቀድስ። አራት እርሱት ፕሊስ፣ ያዙት፣ በኔ ሞት ያዙት። ይሄ ለጸሎት ይረዳችኋል። አንድ ላይ በለው። ዛሬ እንግዲህ የቃል ጥናቱን አብረን እንለማመደው። የሰላምም አምላክ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን። ጌታችን ኢየሱስ ክርስቶስ ነው ገና መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። እስከዚህ ድረስ ነው የምትይዙት። ያለ ነቀፋ ፈጽመው ይጠበቁ። አሁን ፈጽመው ያለ ነቀፋ የሚጠበቁት ጌታችን ኢየሱስ ክርስቶስ እስኪመጣ ያለው መጥቶ የሰጠውን ነው። መጥቶ የራሱ አድርጎናል። የሰላም አምላክ አለው ሁለንተናችሁን ይቀድሳል። የሚቀር ነገር የለም። መንፈስ፣ ነፍስ፣ ስጋ ሶስቱም መቀደስ አለባቸው። የሚቀደሱት በዓለማዊ ሰላም አይደለም፣ በክርስቶስ ሰላም። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። እኔ የምሰጣችሁ ሰላም የዘላለም የእረፍት የሆነ ሰላም ነው። የክርስቶስ ሰላም በሚያውካችሁ ነገር ውስጥ ሰላም ይሰማናል።
ምክንያቱም ለክርስቶስ ምንም ስላልሆነ በጀልባ የተሰቃየችው በማዕበል የተሰቃየችው ጀልባ ሐዋርያቱ ደንግጠው ፈርተው ተጨንቀው ዝም ተላለው ወይ ስንጠፋ ግዳይልህም ወይ ብለው ሲቀሰቅሱት እነሱ ያስጨነቃቸው ነገር እሱ አላስጨነቀው እንደ ተራ ነገር ገስጾታል ማይበሉን ማለት ነው። አሁን እሱን ያላስጨነቀው የውስጡ ሰላም የራሱ ሰላም የሱን ሰላም ነው በእኛ ውስጥ እንዲሆን ያደረገው በጭንቀት በመከራ ውስጥ በሁከት ውስጥ ሰላም እንዲሰማል ማለት ነው። ስለዚህ ሁለንተናችሁን ይቀድስ ያለ ነቀፋ ሆነው ክርስቶስ እስኪመጣ እንድትጠበቁ ማለት ነው። ይሄ የመጀመሪያው ክፍል የቃል ጥናታችን ነው አትርሱት። የሁለተኛው ክፍል የቃል ጥናታችን የሚሆነው ራሱ የትምህርታችን መነሻ የሆነው አንደኛ ጴጥሮስ ላይ የተሰጠው እሱ ሁለተኛ የቃል ጥናታችን ነው። እሱ እንድትይዙ ከወዲሁ መክራለሁ። ምዕራፍ 2 ቁጥር 21 ላይ አሁን እህታችን ጸጋ የተናገረች ማለት ነው። እሱን የመጀመሪያው አንደኛ ተሰሎንቄ ያለው ነው። አንደኛ ተሰሎንቄ ምዕራፍ 3 ነው አልኩኝ። አይረሳ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ምዕራፍ 5 ቁጥር 23 ፕሊስ እንዳትረሱት። ምዕራፍ 5 ቁጥር 23 አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ቁጥር 21 ይሄም እንዳይረሳ። ይሄ በጣም ጠቃሚያችን ነው ለብዙ ነገር። ጌታችን መድኃኒታችን ኢየሱስ ክርስቶስ ተዝላቸው አላለን? በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን እንዴት ይቃወመው እንደነበር ከእግዚአብሔር ቃል እየተከሰ ነበር። አሁን የእግዚአብሔርን ቃል እየተከሰ አንድ ጊዜ ምን ሆነ መሰላችሁ? በነሞት አውጡት እስኪ ማቴዎስ 4 ሰይጣንም ጠቅሶ ልብ ወልቋል እሱ ላይ እሱም መጥቀስ ከተጀመረ ብሎ እሱም ጠቅሷል። ግን እሱ የጠቀሰው ጥቅስ ያለ ዕውቀት የሆነ ጥቅስ ነው። ያለ ማነጻጸር የሆነ ጥቅስ ነው። ግን እኛ ያንን ጥቅስ ምን ለማመደው አስ ክርስቶስ እንደተጠቀመበት አይነት ሁኔታ በተግባባና በተረዳንበት አይነት ሁኔታ ነው። የእግዚአብሔር ቃል በሚለው መሰረት ነው ያንን ሐሳብ ምናየውኛ። ምን አለው ጌታችን መድኃኒታችን ኢየሱስ ክርስቶስን ያው ከገዳመ ቆሮንቶስ ጾሞ ከወጣ በኋላ ያው ተረባሃል ይያለ ድንጋዩን ዳቦ አድርግ ይያለው መጣና ቁጥር 5 ላይ ማቴዎስ ወንጌል ምዕራፍ 4 ቁጥር 5 ላይ ከዚህ በኋላ አለ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቆሞ አለ። በመቅደስ ጫፍ ላይ አቆሞ መላእክቱ ስላንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል። አሁን ይሄ ጥቅስ በትክክል የተጻፈ ጥቅስ ነው። መስሙረኛው ዳዊት ላይ የተጠቀሰ ጥቅስ ነው። ከዛ ጥቅስ መስሙር 90 ይመስለኛል ከዛ ጥቅስ ተነስቶ ነው ሰይጣን ይሄንን አፕላይ ያደረገ ያለው። መላእክቱስ ላንተ ያዝልሃል እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል ብሎ አሁን መጥቀስ ጀመረ። ምክንያቱም በመጀመሪያ ጌታችን ይሄንን ድንጋይ ዳቦ አድርግ ሲለው ሰይጣን ጌታችን ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አሃ ስለተጻፈ ነገር ከሆነ ደግሞ በጣም የሚገርማችሁ በቃ በእንዲህ አይነት ሲስተም ነው የሚመጣው ሰይጣን። የእግዚአብሔርን ቃል ጠቅሶ ሊመጣላችሁ ይችላል። ነገር ግን የተጠቀሰበት መንፈስን ካልተረዳ ነው እንስታለን እኛ። አሁን የተጠቀሰበትን መንፈስ ዝም ብሎ መፈትፈት አለ እንዴ? መላእክቱ ይደግፋል ያነሱሃል ስላሉ ዝም ብሎ መፈትፈት አለ?
ለምን ያ ያ ጥቅስ የተጻፈበት ሐሳብ ምንድነው? የተጻፈበትን ሐሳብ ማየቱ ጥሩ ነው ብዬ አስባለሁ። እስኪ መስሙር 90 መስሙር 90 ላይ መስጠኛል 90 እናውጣው መስሙር 90 ለምን እንደተጠቀሰ ያክፍል እንዴ 11 መስሙር 90 በቅንፍ 91 ቁጥር 11 ላይ ክፉ ነገር ወደ አንተ አይቀርብም መቅሰፍትም ወደ ቤትህ አይገባም በመንገድህ ሁሉ ይጠብቁ ዘንድ መላእክቱ ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል እያለ ይሄዳል። የተነሳበት ነገር ምንድነው? ይሄ ሐሳብ የተነሳበት ምክንያታዊ ነገሩ ምንድነው ያለ እንደሆነ ቁጥር 1ን ጀምራችሁ ይዩት። በልዑል መጠጊያ የሚኖር ሁሉ በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው በርሱ መታመናለሁ። እርሱ አለ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ጋርዳል በክንፎቹ በታች ትተማመናለህ እውነት እንደ ጋሻ ይከብሃል። አሁን የመጣው ችግር ከሌላ የመጣበትን ችግር ነው። ከሌላ የመጣብህን ችግር እግዚአብሔር ያድንሃል ነው። ከአዳኝ ወጥመድ ያድንሃል ነው። አሁን አዳኞች አሉ ማለት ነው። አንተን የሚከታተሉ አንተን የሚያጠቁ አንተን የሚጎዱ አሉ ማለት ነው። ስለዚህ እነዚህ ነገሮች ሲመጡ ይታደጋል እግዚአብሔር ነው ይያለ ያለ መልአክቱ ስላንተ ያዛቸዋል ነው ይያለ ያለ በመጣብህ ነገር እንጂ አውቀህ አንተ ያደረከው ነገር አይደለም ይያለ ያለ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን ተራራ ላይ ያወጣና ከዚህ እስኪ ተፈትፈጥ መልአክት ይደግፉዋል ተብሏል ተፈትፈጥና ይደግፉ እና ይሄንን ሀብት ሰጣሃለሁ ነው ያለው የምታየው አይደል እንዴ ተብሎ ተጽፏልና እግዚአብሔር ልጅስ ኮን ወደ ታች ራስን ወርውር አለው። አሁን የማይገባ አይነት ጥያቄ ነው። የተጻፈውን ጥቅስ በአግባቡ አይደለም የተጠቀመበት ሰይጣን። ምንድነው ለማለት የፈለኩት ወገኖቼ እንዲህ አይነት ነገር አለ። አሁን የቃል ጥናት የሚረዳን የሚያግዘን ከትምህርቱ ጋር አብሮ የሚስደረ አይዲያው ማሐሳቡ ይገባል። ለምን እንደተባለ ስለሚገባል ከእግዚአብሔር ቃል ጋር ያነጻጸረን ለጸሎት እንጠቀምበታለን። ለሰይጣን ዲያብሎስ በውስጣችን በሚሟገቱ ምግቶች የሚመጡ ብዙ ጥያቄዎች አሉ። ብዙ እኛን አድርግ አታድርግ በሚለው ሐሳብ ውስጥ በእግዚአብሔር ተሳስ እንድንተላለፍ የሚመጡ በህይወታችን ውስጥ የሚሟገቱ ነገሮች አሉ። እነዚህ የሚሟገቱ ነገሮች መልስ ሊሆን የሚችለው የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል በሙላት ይኖርባችሁ ስለተባለ ወገኖቼ ቃሉን እንለማመደው። እንኳን እሱን እኮ በትምህርት ቤትም እንኳን ለውቀት እንኳን እንድናረገው እንዴት መከራችን አይተን ጸጉራችንን ነጭተን እንደምናጠራ እናውቃለን። ይሄ ደግሞ የህይወት ጉዳይ ያ መቼ እስከ መቼ እንደምንኖር ለማናውቀው ነው ያ ሁሉ ዋጋ ምንከፍለው። ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል አለው። ጌታ በራሱ በቃሉ ነው አሁን ጠቅሶ ነው አትፈታተ ነው ያለው። ለምንድን ነው? ምክንያቱም ምን እንግሊዝ ነው ወርወሬ ለምንድን ነው ወረውረው? ካዳኝ ወጥመድ ያድንሃል ነው የተባለው። አዳኝ ሲኖር ነው የሚያድነው እንጂ በገዝ በሰላም በሰላሙ አገ በሰላም አገር ደሞ ዝም ብሎ ይፈጠፈጣል እንደ ሰው። ስለዚህ እግዚአብሔር አምላክን አትፈታተን ይልቁንስ የእግዚአብሔር ቃል እንዲህ ይላል ብሎ ነገርም ማለት ነው። ስለዚህ ወገኖቼ እንደ እግዚአብሔር ቃል የምንኖራቸው ነገሮች በውስጣችን የምናስቀምጣቸው ነገሮች እንደ እግዚአብሔር ቃል መልስ ያገኛሉ። የሚመጡት በእኛ ውስጥ የሚመጡ በህይወታችን ውስጥ የሚመጡ ነገሮች ሁሉ መልስ ያገኛሉና ፕሊስ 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 የቃል ጥናቱን ለማያዝ ሞክሩልኝ በእግዚአብሔር ስም እጠይቃለሁ። እሺ ከዛ በኋላ እንግዲህ የክፍል 2 ትምህርታችን የመንፈሳዊ ሰው ህይወት ምን ይመስላል በሚለው ውስጥ እግዚአብሔርን መከተል የሚለው ሐሳብ ባለፈው የምንከተለው ነገር የሚመራን ነው የምንከተለው ነገር ያዳመጥነው ነው የሰማነው ነው የምንከተለው ነገር ያየነው ነው ብለናል። ያየነው ነገር የነገረን እንድንከተለው እያየነው የምንከተለው ነው። ማንነቱን ሳናውቅ አንከተለው።
ሳንለይ ድምጹን አንከተለው በጎቼ ድምጼን ይሰማሉ ይከተሉኛል ይተዋል ሳንለየው የምናደርገው ነገር የለም ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ እኔ ሄዳለሁ አጽናኙ ይመጣል ብሎ ካለ በኋላ አጽናኙ ከላከልን በኋላ አጽናኙ ከኛ ጋር ነው ያለው በጣም የሚገርማችሁ ነገር አሁን ይወላችሁ ጉዞ ነው ማሳያችሁ ወደ እግዚአብሔር መንግስት የሆነ ጉዞ ነው አሁን ምናካሄደው በእግዚአብሔር መንግስት ውስጥ በህይወት ህይወትን አግኝተን በህይወት ለዘላለም ልንኖር እግዚአብሔር በልጁ በኢየሱስ ክርስቶስ ህይወትን ከሰጠን በኋላ የምንጓዘው ጉዞ እዛ የመጀመሪያ ክፍል የቃል ጥናት ላይ የተነጋገር ነው የሰላም አምላክ ሁላችን ሁለንተናችሁን ይቀድስ መንፈሳችሁን ነፍሳችሁን ሐሳባችሁን ክርስቶስ ኢየሱስ ክርስቶስ እስኪመጣ ያለነቀፋ ይሁኑ ተብሎ የተጻፈለት ያለነቀፋ የምንጓዘው ጉዞ አለ ያለነቀፋ ሆኖ ከሆነ ዝም ብለህ ተቀምጠህ የምታየው ነገር አይደለም ጉዞ አለ ማለት ነው ትንቀሳቀሳለህ ማለት ነው ስለዚህ በእንቅስቃሴ ውስጥ ነው ነቀፌታ ሊኖር የሚችለው በዛ ነገር ውስጥ እንከን ሳይኖርብህ ለምን ራስን አዘጋጅ? አሁን ብዙ ጥያቄ ከዚህ በፊትም ጥያቄዎች ተነስተዋል ተጸደቀን በኋላ ከዳንን በኋላ እንዴ ነው ድነናል ብለን ዝም ብለን እንት ማለት አለብን ወይ በቃ ዝም ብለን ስለ ዳንን በቃ ለመንግስቱም ጊዜ ያለምንም ጭቅጭቅ ያለምንም እንትን እንገባለን ወይ ዝም ብለን ነው እንትን ምን ነው ወይ የሚለው ጥያቄ ሲመጣ እነዚህ ትምህርቶች መልስ ናቸው ነውስ እኛ በመዳን ላይ የምንፈጥረው ነገር የምንቀየረው ነገር የለም መዳን ተሰጥቷል ነገር ግን በመዳንን እንድንኖረው ግን ታዟል ምክንያቱም የምኖረው መዳንን ካልኖርኩት ሐዋርያው ያዕቆብ ጥናት ላይ ያጥነተናል እንዳለው የሞተ እምነት ብሎ ነው የሚያስቀምጠው ስለዚህ ሕያው እምነት አለ የሞተ እምነት አለ የሞተ እምነት እምነት አለ ግን ሞቷል እምነት አለኝ ይላል ግን የሞተ እምነት አለኝ ይላል ህይወት ያለው እምነት ስለዚህ እምነት ያለው ሰው እርሱም መስሎ ይጓዛል ለመጨመር አይደለም ለመለወጥ አይደለም በራሱ ብርታት በራሱ ጥረት መንግስተ ሰማይ ለመግባት አይደለም ነገር ግን ክርስቶስ ያስቀመጠው ነገር አለ ይሄንን መስመር እናያለን ጌታችን መድኃኒታችን ኢየሱስ ክርስቶስ የእውነት መንፈስ በመጣ ጊዜ ሁሉን ይነግራቸዋል ተባለ። ሐዋርያቱ ከሱ ተከትለው መናገር ጀመሩ። አሁን ሲናገሩ ተመልከቱ። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብሎ አይደለም ይሄደው። እስከ መጨረሻው ወይም እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ነው። ስለዚህ የክርስቶስ መንፈስ በመንፈስ ቅዱስ ውስጥ እኛን እየመራን ያለው ማለት ነው። እኛን የሚመራን ለእግዚአብሔር መንግስት የሆነው መንገድ በትክክል እያሳየ እንድንጓዝ የሚያደርግ ይሄንን የሚመራንን በዚህ በዮሐንስ ወንጌል ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ላይ የዮሐንስ ወንጌል ምዕራፍ 14 ላይ ጉዞ አለባችሁ እምትጓዙት እኔ ባለውበት ስፍራ እናንተ እንድትሆኑ ነው እኔ ባለውበት ስፍራ እናንተ ያላችሁት አሁን ስፍራን ላዘጋጅ ሄዳለሁ ስፍራን አዘጋጅቼ መጥቼ ወስዳችኋለሁ ዮሐንስ ወንጌል ምዕራፍ 14 ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪያ አለ እንዴስ ባይሆን ባልኋችሁ ነበር ስፍራ አዘጋጀላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ የሚመጣው ምን ሊለን ነው ሊወስደን ነው አሁን የሄደው ምንድነው ስፍራን ሊያዘጋጅ ነው ልብ አድርጉ ስፍራን ሊያዘጋጅ ሲሄድ ሁለተኛ እመጣለሁ ብሎ ነው ይሄ ነው ግን ሁለተኛ እመጣለሁ ሲል ብሎ ሲሄድ ዝም ብሎ አይደለም ይሄደው
መንፈስ ቅዱስን እልክላችኋለሁ ብቻችሁን እንዳትሆኑ። ኦ እግዚአብሔር ስሙ የተመሰገነ። ብቻችሁን ልተዋችሁ አልወድም አልፈልግም። አውቃለሁ እናንተ ራሳችሁን መቆጣጠር የምትችሉ አይደላችሁ፣ ራሳችሁን የምትመሩ አይደላችሁ። እናንተ ራሳችሁን ብትመሩ አንዳንዴ ወደ ገደል ልትመሩ ትችላላችሁ። ለሰዎችም ብሰጣችሁ ሰዎች ደግሞ ወደ ገደል ሊመሯችሁ ይችላሉ። ስለዚህ ወደ እውነት ሁሉ የሚመራችሁ ወደ ለከላችኋለሁ አለ። ወደ እውነት ሁሉ የሚመራውን ሲልክ በጣም የሚገርም ነው። ሲልክ የምንሄድበትን ጉዞ አስቀድሞ ነግሮን ነው። አስቀድሞ ነገረን። ምን አለ ይወላችሁ እዛው 14 ላይ ይሁን እናንተ ደግሞ እንድትሆኑ ሁለተኛ መጣለሁ ወደ እኔም ወስዳችኋለሁ ወደምሄድበትም ታውቃላችሁ መንገዱንም ታውቃላችሁ አለ። ይወላችሁ ወደምሄድበት ታውቃላችሁ። በጣም የሚገርም ነው። በደንብ ይውት ቃሉ ወደምሄድበትም ታውቃላችሁ። ሁለተኛ መጣለሁ ወደ እኔም ወስዳችኋለሁ አለ። ወደምሄድበትም ታውቃላችሁ አለ። ስለዚህ ወደምሄድበት የምናውቀው ተከትለን እዛ ቦታ ላይ እንድንደርስ ነው። የት እንዳለ እውቅና ኦሬዲ እንዲኖረን ሆነ። የት እንዳለ እውቀት ሊኖረን የቻለበት ምክንያት ትናንትና አንደርስታንድ በማናረገው መልኩ በሆነ ህይወት ውስጥ አይደለም። በተቤዠ ማንነት ውስጥ ክርስቶስ ሰውነታችን ካዳናት በኋላ ወደሚሄድበት አቅጣጫ እንድናውቅ በትክክል አእምሮ ልቦናን ሰጥቶ ወደዛ እንድንጓዝ ሁለተኛ መጣለው ወደ እኔ ወስዳችኋለሁ ወደ አለበት ቦታ ወደሚሄድበትም ታውቃላችሁ ወደ አለበት ቦታ እንድንጓዝ መንገዱን ታውቃላችሁ አለ። ስለዚህ የሆነ መንገድ አለ ማለት ነው። ዝም ብለህ አትከተልም። የሰማኸውን ድምፅ ሁሉ አትከተልም። በጎቼ ድምፄን ይሰሙታል ይከተሉኛል ያለው ሐሳብ በትክክል የሱን ድምፅ ተከትለው የሚሄዱ ናቸው። ስለዚህ መንገዱን ታውቃላችሁ ሲባል አንዱ ጥያቄ ፈጠረበት። ጥያቄ ሲፈጥርበት ጥያቄውን ጠየቀ። ቶማስ የተባለው ሰው ማለት ነው። ጌታ ሆይ ወደምትሄድበት አናውቅም አለ። እሱ ተከክለኛ ነገር ተናገረ። ምክንያቱም አልገባውም አልተረዳም። ያልተረዳውን ነገር እንዴት እንደተረዳ ሊሆን ይችላል? አይችልም። ስለዚህ አላወቀውም አልተረዳው። ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለ። ክርስቶስ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለናንተ መከራ ተቀብሏል የተባለው ሐሳብ እየተፈጸመ ነው። በዚህ ሂደት ውስጥ ነው የምናየው። ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። አሁን ለሱ ጥያቄ ነው በትክክል። ምን አይነት መንገድ ነው እንደዚህ የምትለን? ይሁን የተለየ ነገር አለ ወይ? እግዚአብሔርን ማመን እንዳለን እናውቃለን። ነገር ግን መንገድ የምትለን ነገር ምንድን ነው እንዴ? እግዚአብሔርን እናምናለን፣ አንተንም እናውቃለን፣ የእግዚአብሔር ልጅ ነህ። ምንድን ነው የተለየው ነገር ብሎ የጠየቀ ነው የሚመስለው። እኛ መንገድ የምትለውን ነገር አናውቅም። ስለዚህ መንገድ ያልከው ነገር አልገባንም። እስኪ አስረዳን እባክህ። እንዴትስ መንገዱን ልናውቅ እንችላለን አለው። ኢየሱስም አለ እኔ መንገድና እውነት ህይወት ነኝ። እኔ መንገድ እውነት ህይወት ሶስት ነገሮች መንገድ እውነት ህይወት እነዚህ ሶስቱ ነገሮች ናቸው ወደ እግዚአብሔር ክብር የሚያደርሱት። ስለዚህ ወላችሁ እኔ መንገድ እውነት ህይወት ነኝ ሲል ስለዚህ መንገድም እውነትም ህይወትም የሆነው ማን ነው ማለት ነው?
እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ስለዚህ አለና እኔ መንገድና እውነት ህይወት ነኝ በእኔ በቀር ወደ አብ የሚመጣ የለም ማለት ስለዚህ መንገዱን ከሆነ የምትፈልገው ወደ እግዚአብሔር ክብር መግባት ከሆነ የምትፈልገው የኔ መንገድ ተከተል እኔ ያለፍኩበት መንገድ የዘላለም ህይወት የምሰጥህ መንገድ ነው ስለዚህ ያ እኔ ያለፍኩበት መንገድ ያለ ኃጢአት ኃጢአት ቢኖር እንኳን በቸርነቱና በምህረቱ እንዲደመስስ በንስሐ ይሄ መንገድ እኔ በትክክል ያሳየኋችሁ መንገድ ያ የተዘረጋው መንገድ ነው የዕብራውያን ጸሐፊ በመረቀልን በአዲሱ መንገድ ብሎታል በመረቀልን በአዲሱ መንገድ ይሄ የተመረቀው አዲሱ መንገድ እንግዲህ አዲስ መንገድ ሲመረቅ ታውቃላችሁ በክር በገመድ ይዘጋና የሆነ ትልቅ ሰው የታወቀው ሰው ይመጣና ያቺን ገመድ ቆረጥ ቆረጥ ያደርጋል ይመረቃል ያ መንገድ ማለት ነው ይከፈታል ማለት ነው ስለዚህ በዛ መንገድ በታዋቂው ሰው እንደተከፈተ ልክ እንደዛ በአዲስ መንገድ በመረቀልን በአዲሱ መንገድ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈተው ያ መንገድ ይሄን መንገድ እንዲጓዙበት ነገራቸው ይሄ መንገድ በክርስቶስ የሚያምኑ ሁሉ በዚህ መንገድ እንዲጓዙ በክርስቶስ ምህረት በክርስቶስ ቸርነት በክርስቶስ ቤዛነት በክርስቶስ የዘላለም ሕይወት ውስጥ ካልታዩ በስተቀር እነዚህ ሰዎች እግዚአብሔር አያውቃቸው እግዚአብሔር እኛን የሚያውቀን በፈሰሰው በደሙ በጌታችን በመድኃኒታችን በኢየሱስ ክርስቶስ በርሱ ፊት ደስ ያሰኘው ልጁ ነው ከልጁ ሐሳብ የሚወጣ በልጁ የማያምን የዘላለም ሕይወት በርሱ እንደተሰጠ የማያምን ሰው አብ አያውቀው ስለዚህ እኔ መንገድ ነኝ አለ አሁን ይሄንን ነው ላመጣላችሁ የፈለኩት እሱ መንገድ ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ መንገድነት ሂዱ ብሎ መንገዱን አሳይቶ ሄደ አሁን መንፈስ ቅዱስን እልክላችኋለሁ አለ መንፈስ ቅዱስ ምን እንዲያደርግ ዘ ሴም ቲንግ ነው ወልድ በአካል የተገኘው ወልድ መንፈስ ቅዱስ መጣና ወደ እውነት ይሄ መንገድ እውነት ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ እውነት ያለው እርሱ እውነት ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ማለት ነው። ጲላጦስ እውነት ምንድን ነው አለ? ለፊቱ ነው ያለው እውነት። ስለእውነት እንመሰክራለን የተባለው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ህይወትነት በዚህ እምነት በዚህ መንገድ በዚህ እውነት እንዲኖሩ መንፈስ ቅዱስ ይሄንን መንገድ ያሳያቸዋል አቅጣጫውን ብሎ ሄደ ማለት ነው። አሁን ልብ አድርጉ እስከሚመጣ ድረስና እሱ ጋር እስኪወስደን ድረስ ያለ ነቀፌታ እንድንሆን በዚህ በትክክለኛው መንገድ እንድንጓዝ መንፈስ ቅዱስ የሚያሳይ ብቻ አይደለም አድራሽም ጭምር አሁን መንፈስ ቅዱስ አድራሽ ሲሆን ተመልከቱ ወገኖች በጣም የእግዚአብሔርን ቸርነት የምናይበት ክፍል ነው ዝም ብሎ አልተወን እቤት ስትገዙ እቤት ስለመግዛታችሁ ወይም ደግሞ ቤቱን የቤቱን እዳ በትክክል መክፈላችሁ እንደገና ደግሞ የምታስይዙት ገንዘብ እነዚህ ነገሮች ትጠየቃላችሁ አሁን ተመልከቱ ለሆነ ነገር የምትከፍሉት ቀብድ አለ ማለት ነው በአገራችን ቀብድ እንለዋለን ዳውን ፔመንት የምትሉት ማለት ነው ዳውን ፔመንት የሚከፈለው ለዛ ነገር እርግጠኛ ለመሆን ይሄን ነገር በትክክል ይፈልገዋል ያ ሰው ቢፈልገው ነው ብሎ ዳውን ፔመንት ይከፍላል በእውነት መንገድ ነው ማስረዳችሁ ይሄን ነገር ተመልከቱ የመጀመሪያው ነገር ዳውን ፔመንት የሚከፍለው የሆነ ነገር ለመግዛት ሁለተኛው ለምሳሌ ብድር ለመበደር ቢፈልግ የሆነ ነገር ያስይዛል
ድሮ ድሮ እናውቃለን አንዳንድ ጓደኞቻችን የሆነ ገንዘብ ሲፈልጉ የሆነ ሰዓት ወይ ደግሞ የሆነ ነገር ያስይዙና ሱቅ ይበደራሉ ገንዘብ። የሚበደሩት ገንዘብ የሚያስይዙት ዕቃ መብለጥ አለበት። ምክንያቱም ያ ሰው ገንዘቡን የሚተካ ነገር መሆን አለበት የሚያስይዙት ነገር። እሄደን ያዙልኝ። ሌላው በሁለተኛ ደግሞ የሆነ ዕቃ ስትገዙ ቀብድ ወይም እንዳልኩ ዳውን ፔመንት ለምሳሌ ከፍላችሁ ያንን ነገር እንደምትፈልጉት የምታሳውቁት ነው ይሄ ደግሞ። ስለዚህ መቼም ዳውን ፔመንት ከፍላችሁ ያንን ነገር አትተውትም ትፈልጉታላችሁ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ስፍራን ላዘጋጅላችሁ ይሄዳለሁ ብሏል። ስፍራን ሊያዘጋጅልን ስንል ሲሄድ የምንወርሰው እርስት አለ ማለት ነው። የተዘጋጀልን ቦታ አለ ማለት ነው። አንድ ጊዜ ሁላችሁንም ልጋብዛችሁ ፈልገው ኤፌሶን ላይ አውጡልኝ። ኤፌሶን ምዕራፍ 1 ላይ ከቁጥር 9 ጀምሮ እስከ 14 እናነባዋለን። በክርስቶስ ለማድረግ ይላል። ቁጥር 9 እርግጠኛ ነኝ እንዳገኛችሁት በክርስቶስ ለማድረግ እንደወደደ እንዳሳው የፈቃዱ ምስጢር አስተውቀዋልና። የፈቃዱ ምስጢር የተገለጠ ነው እንግዲህ ምክንያቱም ለኛ የተናገራቸው ነገሮች ናቸው። ጸጋውንም በጥበብና በአምሮ ሁሉ አበዛልናል። በክርስቶስ ለማድረግ እንደወደደ እንዳሳው የፈቃዱ ምስጢር አስተውቀናልና በዘመንም ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። በቃ የትኛውም ነገር በርሱ እንዲጠቀለል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አባጠቅልን ነው ማለት ነው። በክርስቶስ ለመጠቅለል አለና እንደ ፈቃዱ ምክር ሁሉን የሚሰራ እንደምኑ ምክር እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ክርስቶስን ተቀበልን። አሁን ይወላችሁ የተዘጋጀ ርስት አለ ማለት ነው። የተቀበልነው ርስት አለ ማለት ነው። ያን ርስት እንድንወርስ ነው። አሁን ያን ርስት እንድንወርስ ተቀበላችሁ ተብሏል። ይሄን በእምነት ተቀበለናል። የእግዚአብሔር ቃል ነው ብለው አይደለም። በክርስቶስ ለመጠቅለልና እንደ ፈቃዱ ምክር ሁሉን የሚሰራ እንዳርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። በማ በክርስቶስ ምንን ርስትን? ስለዚህ ይሄ ርስትን የተቀበልነው ርስት ራሱ ክርስቶስ ነው። የምንኖረው ህይወት ራሱ ርስት ነው። ይሄ ካልገባን ደግሞ በሁለት መልኩ ያስቀምጣል። የምንወርሰው መጥቼ ወስዳችኋለሁ ያለው ስፍራ ርስት እርሱን እንድንወርሰው የሆነ ወርሷለሁ አልወርሰውም የሚለው ጥያቄ ውስጥ እንዳንገባ አድርጎ ነው የሰራው። ርስትን ሰጣችሁ ተቀበልን የተባለ እግዚአብሔር ስሙ የተመሰገነ። ርስት አለ፣ የተቀበልነው ርስት አለ። ይሄ ርስት አሁን እሄዳለሁ ስፍራን አዘጋጅላችኋለሁ እመጣለሁ ወስዳችኋለሁ ያለው ርስት ወይም በሌላ አነጋገር ራሱ ርስት የሆነው ምክንያቱም እሱ ረፍታችን ነው፣ ወደ ረፍቱ የምንገባው በርሱ ነው። የምንቀበለው ርስት እንዳንጠራጠር ቀብድ ሰጠን። ዳውን ፔመንት እንደምትከፍሉት ያንን ሁሉ እንደምትወስዱስ ምታረጋግጡበት። አሜሪካን ለመግባት ቪዛ ያስፈልጋችኋል። ቪዛ ስታገኙ ነው አሜሪካን መግባት የምትችሉት። የአሜሪካን ቪዛ ማለት ነው። የአሜሪካንን ቪዛ ካገኛችሁ በኋላ በትክክለኛ ያ የአሜሪካን ቪዛ እንደሆነ ልክ አሜሪካን ድንበር ስትገቡ ኢሚግሬሽን ትታያላችሁ። ብዙ ነገር ውስጥ አልፋላችሁ። የተሰጣችሁ ቪዛ እንደምትገቡ አሜሪካን የሚያረጋግጥ። ስለዚህ ልክ ኢትዮጵያ ቪዛው ሲመጣላችሁ
ደስታ ይስማቻል ልክ አሜሪካ እንደገባችሁ ነው የምትቆጥቁት ምክንያቱም የሚፈልገው ዋናው እሱ ነው ዋናውን አግኝታችሁታል ግን እኮ ቪዛውንም ብታገኙ አመናችሁ እንደምትገቡ አመናችሁ እንጂ ቪዛው የሆነ ነገር ቢሆን ደግሞ ላትገቡ ትችላላችሁ አይደል እጃችሁ ጋር መጥቶ ስለዚህ ቪዛውን አቢዩዝ አታደርጉት እንደውም በጥንቃቄ ታስቀምጡታላችሁ ቆይ በቃ አሁን ቪዛ አግኝቻለሁ የዛሬ ወር ሄዳለሁ ስትሉ ያቺን ወር በጥንቃቄ ያቺ ቪዛ መቀመጥ አለባት መግቢያኗ ግን እንደምትገቡ ግን አረጋግጣቸው እግዚአብሔር ስሙ የተመሰገነ ይወላችሁ እንደምንገባ ቪዛውን አረጋግጡ ሰጠን ቀብጅ ማለት ነው እግራችሁ አሜሪካን ሲረግጥ ነው ሙሉ ለሙሉ በቃ አመኔታ ቢኖራችሁ ልክ ቪዛውን ተቀብላችሁ እንደምትገቡ አምናችኋል ሞር ደግሞ የምትቀበሉት ልክ እዛ ስትሆኑ የበለጠ በቃ ይወሰናል ድምዳሜ ላይ ናችሁ ማለት ነው ልክ እንደዛው ጌታችን ርስታችንን እንድንወርስ ቀብድ ሰጠን ዳውን ፔመንት ይሄን ዳውን ፔመንት ነው ሐዋርያው ጳውሎስ ሚናገረን ኤፌሶን ላይ እንዲህ ይላል በክርስቶስ ደግሞ ርስትን ተቀበልን አለና ይሆን በክርስቶስ አስቀድመን ተስፋ ያደረግን እኛ ምን ያደረግን ተስፋ ያደረግን በተስፋ የምንኖር በተስፋ ያመንነው በተስፋ የምንቀበለው በተስፋ የምንከተለው በተስፋ የምናምነው በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ምክንያቱም እርሱ በከበረ ነገር ውስጥ ያለ ስለሆነ አንድ በዛ በክብሩ ውስጥ ደግሞ እንኖር ዘንድ ትዚናችኋል ሳምንት የተወያየነው ውይይት ውስጥ እግዚአብሔር ለምን ይመራናል ብለን ለጥቅማችን ነው አዎ ብለናል ያ የመጀመሪያ አይደለም ለስሙ ክብር እግዚአብሔር ስሙን መጠበቅ ስላለበት ይመራናል የገሌ ልጆች ናቸው ተብሎ እግዚአብሔር አምላካቸው ነው ተብሎ ልክ እስራኤላውያን እንመጣበታለን እስራኤላውያን እንዴት አድርጎ ሙሴ ከእግዚአብሔር ጋር ይነጋገር እንደነበረ ማለት ነው አንዲቼ ይሄን ልጨርሶና ወደዛ ሐሳብ እንመጣበታለን የሚያመጣን ሐሳብ ምን አለ ለክብሩ ምስጋና እንሆን ዘንድ ነው አለና እናንተም ደግሞ የእውነትን ቃል አለ ይወላችሁ እና የእውነትን ቃል ቀደም ያልኩት ማለት ነው እናንተ ደግሞ የእውነትን ቃል ይሆም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ቪዛ አሁን ታትሟል ሁሉ ነገር ያ ማተም የሚያስገባ ነው ጭቅጭቅ የለም ምንም ነገር የለም በዚህ ማተም የምንገባ እንደሆነ ታወቀ ይሄ ማተም ተነተነው አሁን ሲተነተነው ምን አለው ቀጥሎ ያለው ነው ዋናው ቀብዱ ይወላችሁ ቀጥሎ የተጻፈው ነው እናንተ ደግሞ የእውነትን ቃል ይሁን መዳናችሁ ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ ካለ በኋላ እርሱም የርስታችን መያዣ ነው መያዣ የሆነ ነገር አሲሳችሁ የሆነ ነገር ብትወስዱ ዳውን ፔመንታችሁ ለርስቱ መያዣ የሆነ ርስቱን ትወርሳላችሁ ባታምኑኝ እንኳን ይኸው መያዣ መንፈስ ቅዱስ እየመራችሁ የሚያመጣችሁ ወደዛ ስፍራ የሚያስገባችሁ የሚወስዳችሁ ይሄው እኔ ልሙት እመኑኝ ብሎ የሰጠን ጌታ እንዴ የሰው ልጅ ይሄንን ማምን አረ ግደላችሁ እመኑኝ ይሄው መያዣ ብሎ ይሄ ሁሉ ክብር ለሰው ልጆች ያስፈልጉታል ወይ ያለ እንደሆነ የስሙ ክብር ነው እኛ መሞት የሚገባን እኔ ልሙትላችሁ አለ ሞታችንን ወሰደ አሁን ያለ ጥርጥር በእምነትም ብትኖሩ ይሄንን ስፍራስ ለምትወርሱ እስክመጣ ድረስ እንደው ተስፋ እንዳትቆርጡ እንደው እንዳትጨነቁ እንደው ፊታችሁንም ወደ ሌላ እንዳታዞሩ ይሄው ቀብድ መያዣ መንፈስ ቅዱስ መያዣ የታተመበት ስለዚህ የርስታችን መያዣ መንፈስ ቅዱስ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ አለ ይህም ለክብሩ ምስጋና ይሆናል
አሁንም ለምኑ ለክብሩ ምስጋና እግዚአብሔር ስሙ የተመሰገነ ለክብሩ ምስጋና ወገኖች ይወላችሁ ለራሱ ክብር ሲል ተነቀቃል እግዚአብሔር እግዚአብሔር ለራሱ ክብር ሲል ያደርጋል ايه املاك اجيكيب ميودن املاك مننو مياسچنقن وگنوچي مننو ياساسبن بمدر لاي الهون يالن نگر مندنو ياوكن نگر مندنو اگزابير اسك مچرشاو كنانتا گار نين يلال وداجوچاچين اسك توسن ساعت كنيا گار هونو يليونال እስከ መጨረሻ ወዳጅ መሆን የሚፈልግ ጌታ ግን ከእናንተ ጋር ነኝ ይላል። ወዳጅ እንድናረገው ይፈልጋል ወገኖች። ወዳጅ አረገው እርሱ ወዳጅ እንድንሆን ይፈልጋል። ከኃጢአተኞች ጋር ወዳጅ ሆነ ጌታ። ስለዚህ ይወላችሁ አሁን የምንመረው በተደላደለ ነገር ላይ አሁን እምነታችሁ ከፍ እንዲል ፈልጋለሁ። በተደላደለ ነገር ላይ ሆነን በመንፈስ ቅዱስ እየተመረን ያለን ሰዎች ስለዚህ የመንፈስ ቅዱስ ምሪት ነው አሁን ክርስቶስ እስኪመጣ ድረስ ያለ ነቀፋ የምንሆንበት መንገድ እርሱ አድራሽ እንደሆነ ሊያደርሰን እርሱ ወደ ህይወት ሊያመጣን በህይወት ውስጥ ሊያኖረን ለዘላለም ከርሱ ጋር እንድንኖር ሊያረጋን ማለት ነው በምንም ተአምር ሊተወን የማይፈልግ ጌታ የወገኖች ሊተወን የማይፈልግ ጌታ ስራን ይሰራል እየሰራን ያለ ስለዚህ እግዚአብሔር አምላካችን በየትኛውም ነገር ውስጥ አሁን ተመልከቱ በብሉይ ኪዳን አድራሽ እግዚአብሔር ነብዩን አስነስቶ አድራሽ አድርጎታል በብሉይ ኪዳን አድራሽ ሲያደርገው ሳስመረሩት ቀርተው ነው እንዴ አስመረውታል እኮ እግዚአብሔርን አስመረተው አስመረውታል እንደም ላጥፋቸው ሁሉ ብሎ ነበር ሙሴ በፊቱ ሆኖ ስለነሱ ይጠይቅ ነበር እስኪ አንድ ጊዜ ዘዳግምን እናውጣው ዘዳግም ምዕራፍ እሷን ተክሳይተን ትምርታችንን ተቀልላለን ዋናውን ሐሳብ ላይ ከገባን ምናልባት አንወጣ ስለዚህ እሷን ክፍል ናይና በሚቀጥለው እንቀጥለዋለን እግዚአብሔር በመሪት ውስጥ እርሱም በሚከተለው መሪት ውስጥ ምን አይነት ኮንዲሽኖች አሉ እንዴት ሊመራን ፍላጎት አለው በምን አይነት ሁኔታ ይመራናል እስከ መቼ እነዚህ የመሳሰሉ ጥያቄዎች በዛ ውስጥ የሚገቡ ናቸው ማለት ነው ኦሪት ዘዳግም ምዕራፍ 8 ላይ አውጡልኝ ቁጥር 3 ጀምረን እስኪ ከቁጥር 1 ጀምረን እናንበው ከቁጥር 1 እስከ ቁጥር 5 ድረስ እናነባዋለን እንዴ ይላል በህይወት እንድትኖሩ እንድትበዙም እግዚአብሔርም ለአባቶቻችሁ ወደ ማለላቸው ምድር ገብታችሁ እንድትርሷት ዛሬ ለአንተ የማዘዘው ትእዛዝ ሁሉ ታደርጉ ዘንድ ጠብቁ አምላክ እግዚአብሔር ይፈትንህ ዘንድ በልብህም ያለውን ትእዛዙን ትጠብቅ ወይም አትጠብቅ እንደሆነ ያውቅ ዘንድ ሊያስጨንቅህ በእነዚህ በአርባ ዓመታት በምድረ በዳ የመራህን መንገድ ሁሉ አስብ አሁን እንዴት መራቸው ተመልከቱ 40 አመት ሲመራቸው ነበር 40 አመት ሲጓዙ በእነሱ ጥረት አልነበረም የሚጓዙት በእነሱ ካልኩሌሽን አልነበረም በእነሱ አይነት ሁኔታ አልነበረም በእነዚህ በ40 አመታት በምድረ በዳ የመራህን መንገድ ሁሉ አስብ ይሄንን የሚነግራቸው ከነአን ሊደርሱ ጫፍ ሲቀራቸው ምክንያቱም ከነአን ገብተው ትናንትና ያሳለፉትን መከራ አረስተው እግዚአብሔርን እንዳይረሱ ስለፈለገ ነው ያለፍክበትን መንገድ አስብ ከምን አይነት ነገር ውስጥ እንዳወጣው በምን አይነት መንገድ ውስጥ እንዳሳለፍኩ ይሄንን ነገር አስተውል ይላል
ሰው የአዳምን ህይወት ሊያስተውል ካልቻለ የክርስቶስን ህይወት ሊያውቅ አይችልም። የክርስቶስን ህይወት ለማወቅ የቀደመውን ህይወት ማየት ጥሩ ነው። ይሄ ብቻ አይደለም፣ የአሮጌው ሰው ማንነት የአዲሱን ሰው ማንነት ለማየት የአሮጌውን ሰው ማንነት የነበረበትን ቦታ ማወቅ ተገቢ ነው። ስለዚህ ይሄ አሮጌው ሰው ለምን በዚህ ስፍራ ላይ እንደዚህ አይነት ሁኔታ ውስጥ ገባ የሚለው ነገርን ስናመጣ ክርስቶስ ወደ አዲስነት ያመጣበት መንገድ በጣም ትልቅ ልዩነት አለ። ኃጢአት በቀላሉ ተሰራ ወገኖቼ። በለስን ቀጥፎ መብላት ዋጋ አላስከፈለም። የተበላውን በለስ በተበላው በለስ ምክንያት የመጣውን ትዕዛዝ ማፍረስ ወደ ስፍራው ለመመለስ የነበረው አዳም የመጀመሪያው አዳም ወደ ስፍራው ለመመለስ ነው ዋጋ ተከፍሏል። ስለዚህ አነሳሱ እጅግ ቀላል ነገር መሰለ። በቀላል በመሰለ ነገር ነው የወደቀው የሰው ልጅ። ግን ያ ቀላል የመሰለው ነገር ወደ ክብሩ ለመመለስ ዋጋ አስከፍሏል። መለኮት የሰውን ስጋ እንዲዋሃድ አድርጎታል። ስለዚህ አዲሱ ሰው የመጣበት መንገድ እጅግ አድካሚ መንገድ ነው። እግዚአብሔር ያዘጋጀው መንገድ ለእግዚአብሔር ጽድቅ የሚመች አይነት መንገድ ለማምጣት እግዚአብሔር ዋጋ ከፍሏል። ስለዚህ ወገኖቼ ከኃጢአት ጋር እግዚአብሔር አይደራደርም። ለዚህ ነው እኔ ልምራችሁ ብለው እሱ በትክክለኛ መንገድ መሪ ስለሆነ ማለት ነው። አሁንም እንዲያስተውሉ ነው ይሄን ያደረገው። ምን አለ? 40 ዓመታት በምድረ በዳ የበራህን መንገድ ሁሉ አስብ፣ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀ። በእንጀራ ነው የኖርኩት ብለህ አትበል። ምክንያቱም በእንጀራ ብቻ አይደለም የኖርከው፣ የኖርከው ኑር ስላለህ ነው፣ እግዚአብሔር ስለመራህ ነው፣ እግዚአብሔር በቃሉ ስለመራህ ነው። ያስጨነቀህ ለበጎነትህ ነው። ይህንን ዋጋ መክፈል ያስፈለገህ አንተ ወደ መልካም ነገር እንድትመጣ ነው። ስለዚህ ወገኖቼ እግዚአብሔር ሲመራን አንዳንድ ጊዜ የሚያስጨንቁ የሚመስሉ መንገዶች አሉ። ወደዚህ ነገር ላመጣችሁ ነው የፈለኩት። ምክንያቱም አንደኛ ጴጥሮስ ምዕራፍ 2 የተነሳንበት ሐሳብ ፍለጋውን ትከተሉ ዘንድ ምሳሌ ትቶላችሁ ስለናንተ መከራን ተቀብሏል ነው የተባለው። ስለዚህ እግዚአብሔር ሲመራ በተደላደለም ይመራል፣ በሸካራም ይመራል። እግዚአብሔር ሲመራ በመልካም ውስጥ ይመራል፣ በሞት ሸለቆ ውስጥም ይመራል። በሞት ጥላ መካከል እንኳ ቤት አንተ ከኔ ጋር ነህ የተባለው በሞት ጥላ ውስጥ መልካም መንገድ አይደለም። እና የሞት ጥላ የሚያስፈራ ነገር ነው። ነገር ግን አስፈሪውን ነገር እንዳያስፈራ ያደረገው ወይም ደግሞ እንዲያልፍ ያደረገው ግን የእግዚአብሔር ከዛ ሰው ጋር መኖር። እግዚአብሔር ሲመራው እግዚአብሔር ከእርሱ ጋር እንደሆነ ሲያውቅ፣ እግዚአብሔር ከእርሱ ጋር እንደሆነ ሲያምን፣ እግዚአብሔር ስሙ የተመሰገነ። በሞት ጥላ መካከል እንኳን ቤት ክፉን የሚያስፈራው ነገር የለም። በእነዚህ 40 ዓመታት የለበስከው ልብስ አላረጀም። በጣም የሚገርም ነገር ነው። ለካ 40 ዓመት ለብሰውታል ልብሱ። አሁን ልብስ ፋብሪካ የለ፣ ከዚህ ቦታ ልግዛ የሚባል ነገር የለ። የሚሄዱት በምድረ በዳ ነው። 40 ዓመት ከተማን እንዲገቡ እንኳን አይደረግም። 40 ዓመት ሲመራቸው እንደውም አንዳንዱ ተርጓሚ ሊቃውንት እንደውም ሲያድጉ ልብሱ አብሮ ያድጋል ይላሉ። ያው ይሄ አባባል በዚህ እግዚአብሔር መጽሐፍ አይናገርም። ስለዚህ ነገር ግን አሁን እግዚአብሔር ተመልከቱ፣ የለበሰው ልብስ አላረጀም ካለ
የሆነ ሳምቲንግ ነገር ነው ማለት ነው። ልብሱ አለ ማለት ነው። ልብሶች እኮ ሞቷል። ከግብጽ የወጡት እኮ ሞቷል አይደል? በመንገድ የተወለደውን ኦሪት ዘዳግምም እኮ የሚናገረው እኮ ለዚህ አዲስ ትውልድ ለሆነ መንገድ ላይ ለተወለደው እኮ እግዚአብሔር የሰጠውን ሕግ መድገም ማለት ነው። ኦሪት ዘዳግም ለዛ ነው የተጻፈው። እየደገመላቸው ነው ለአዲሱ ትውልድ። ምክንያቱም ከግብጽ ሲወጡ የነበረው ከግብጽ ሲወጡ የነበሩት ልክ ከግብጽ ተነስተው እስራኤል ሲመጡ ወይም ከነአን ሲገቡ የነበሩት ኢያሱና ካሌብ ብቻ ናቸው። ሁለት ሰዎች ብቻ ናቸው። ሌላው ተቀላላ በምድረ በዳ አልቋል። አዲሱ ትውልድ ነው የገባው። በምድረ በዳ የተወለደው ትውልድ ማለት ነው። ስለዚህ ለዛ ትውልድ መሰጠት ስላለበት ይሄ ነገር ተሰጠ። ስለዚህ በእነዚህ 40 አመታት የለበሰው ልብስ አላረጀም፣ እግርም አላበጠም። ሰውም ልጁን እንደሚገስጽ እንዲሁም አምላክህ እግዚአብሔር አንተን እንዲገስጽ በልብህ አስተውል። ምክንያቱም ይሄንን ነገር ሊያደርግልህ ነው እግዚአብሔር አንተን ይመራ የነበረው፣ ወደ እርሱ ክብር ሊያመጣህ። ስለዚህ ወገኖቼ እግዚአብሔር ለካስ ይመራል። ነገሩ አልጋ ባልጋ ነው አይደለም። አሁን የተተገጀልንን ርስት እንድንወርስ ከፊታችን የተቀመጡ ነገሮች አሉ። ክርስትና ዋጋ የሚያስከፍል ስለሆነ ማለት ነው። ለዛሬ ይበቃናል፣ እንቀጥላለን። ይሄንን ክፍል እግዚአብሔር አምላካችን ይሄንን በምን አይነት መንገድ እንደሚያጉዘን እንደሚመራን የበለጠ ሞር እያየነው እንመጣለን። ይሄ ክፍል በመሰረቱ የእግዚአብሔርን ክብር በትክክል በቃ የእግዚአብሔርን ሐሳብ በመሪት ውስጥ የሚያሳየን ክፍል ነውና በደንብ አስተውለን እንከታተለው። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።